እዚህ እስክደርስ ድረስ የማልደራደርበት ፖይንት አንዱ ኢማጂኔሽን ነው። ኢማጂኔሽን ማለት ምንድነው መሰላችሁ? አሁን ለምሳሌ የቤተሰብ ጨዋታ ላይ መጨረሻ ላይ የማቀርበውን ግጥም ሰምታችሁ ከሆነ እቺ ፍቅር ሰላም የሞላባት የተበዳደርንባት የተረዳዳንባት ኢትዮጵያ ስል መንገድ ላይ ሲያገኙ ምንድነው የምታወራው? እንደዚህ አይነት ኢትዮጵያ የለችም እኮ አሁን እኮ እሷ ኢትዮጵያ ቀርታለች። አሁን የምንፈነካከትባት የምንነጣጠቅባት በጣም የተጨካከንባት ሀገር ነው ያለችው። ምንድነው የምታወራው ይለኛል። ኢማጂኔሽን ሊኖራችሁ ይገባል። የኪነ ጥበብ ሰው አይደላችሁ? ኢማጂኔሽናችሁ ምንድን ነው? ዓለም ላይ ምናልባት የምትፈልጉት ዓለም አይኖር ይሆናል። እንዲፈጠር የምትፈልጉትን ዓለም ነው መፍጠር ያለባችሁ። ምክንያቱም ለእናንተ የፈጠራ ነፃነት ተሰጥቷችኋል። በሚዲያ ስትመጡ እንዲፈጠር የምትፈልጉትን ዓለም መጀመሪያ እናንተ ፍጠሩት። ለምሳሌ ኢትዮጵያ ውስጥ አብዛኛው ሰው እንደ ድሮ አይደለም እና እሱን እናወራለን። ለምን እንዲደገም አይደለም? እኔ የምፈልገው አብዛኛው ሰው እንዲረዳዳ አንድ እንዲሆን ከሆነ እሱን እናወራለን። ምክንያቱም መጀመሪያ ምንም ነገር የሚጀምረው ከምንድን ነው? ከሀሳብ። በሀሳብ ይጸነሳል፣ በተግባር ይወለዳል፣ ያድጋል፣ ከዛ በኋላ ኤግዚስት ያደርጋል አይደለ? ስለዚህ እናንተ በኢማጂኔሽናችሁ እንዲፈጠር የምትፈልጉትን ዓለም በተለይ አዎንታዊና ቀና ዓለም እንዲፈጠር ወደ ሚዲያ ስትመጡ ያንን ነው ሁልጊዜ ይዛችሁ መምጣት ያለባችሁ እንጂ ክፋቱንማ ሰው ከዜና ይሰማዋል። ክፋቱን ከተለያየ አቅጣጫ ሰው ያዳምጠዋል። የፈጠራ ሰው ስትሆን ክፋቱን ከእናንተ መስማት አይፈልግም። ውድቀትን፣ ይሄ ገደል፣ ዘረኝነቱን፣ ክፋቱን እሱን እናንተ በርሜል አይደላችሁ፣ አታስተጋቡ። እናንተ መሪ ናችሁ፣ የፈጠራ ሰዎች ናችሁ። ስለዚህ እንዲፈጠር የምትፈልጉትን የፍቅር፣ የሰላም፣ የአንድነት፣ የእድገት ዓለም ነው ይዛችሁ መምጣት ያለባችሁ። እንደውም አንዳንዶች እንዲፈጠር የሚፈልጉትን ክፉ ዓለም በሚዲያ ይዘው በመምጣትና በመስበክ ያልነበረውን ክፉ ነገር እንዲፈጠር እስከ ማድረግ ደርሰዋል፣ ለክፋት እንኳን ማለት ነው። ስለዚህ ለቀናነት እንዲፈጠር የምትፈልጉት መልካም ዓለም በኢማጂኔሽናችሁ ተሽላችሁ መገኘት አለባችሁ። ሌላ ሰው እንደሚያስበው አይደለም ማሰብ ያለባችሁ። ቸነሁ ቸነሁ ቸነሁ